አሁን የምትገኙት ሰለሞን ድራዲስ የዩቲዩብ ቻናል ላይ ነው። ወረቤቱን ይመስላል ይባላል። እሺ ይስ ዛሬ የምንገኘው አማን ሰው ቲዩብ ላይ አይደለም አይደለም አማን ሰው ቲዩብ ዘመድ አፍርቷል። ሰለሞን ድራዲስ ዩቲዩብ ቻናል የመጣ ፕሮግራም እዚህ ጋር የተለያዩ ኩባያዎች ይታያዩዋቸው አለ አይደል? እዚህ ኩባያ ውስጥ እጅግ ውድ ነገሮችም አሉ። ባዶም ግን ሊሆን ይችላል ወንድማ። እነዚህን እያነሳን እድላችን የደረሰንን ከመውሰር ነው የምንጀምረው። አንድ ሰው አንድ እድል ነው ያለው። እኔ አንስቻ ሳያያቸዋለሁ ማለት ልጀምር ነው እንግዲህ። እኔ ከየት ልጀምረው በእናታችሁ? ወደ ቀኝ ልድግድ ይላችሁ። ላነሳው ነው አምሳብር እቺ ልጅ ጋር ታረጋላችሁ። እሺ አይታለች ወይ? አይታለች ልጅ ጋር ታረጋላችሁ። እዚህ ዋለ ሳጁ ማይንድ ሴት አለ። አንዳንድ ሰዎች ፊት ለፊት አያርጉት ጉዱ ነገር ወይ በጣም እንደ ያረቁታል ወይ እዚህ ጋር ያቀርቡታል ለማድ ነገር ማለት የፍጽን ማት ባዶ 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 ና አልሙኔ ምን ወሰድና አደራ። አይ እዚህ ማልበድ ፍጽ ያነሳው ነው። እሺ ደሞ ሰው ጎረቤቱን ይመስላል ይባላል። እሺ ይስ Yes! ምን እንደደረሰኝ ብታውቁ። ሰርዲን ነው። Yes! ቱና አሳ ለለማስቲያ አራራይስ ታስሮ ላጥ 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 ያረገ ቦግ ያረጋል። እንደዛ ተጨፋፍኖ መጥቶ ሲወርድ ባዶ ዋው ዛሬ እስቲ እሺ ደርሰ ባዶ yes አረጀ ሰስፔንሱ ገደለ እንኩላን እኔ ለኔ ማልካፈለ አሁን ዶሮ ነው ይወጣል። Yes!
የምትገኙ ሰለሞን ድራዲስ የዩቲዩብ ቻናል ላይ ነው። እነዚህ ካፖች አሉ። ተጫዋቹ ፊኛውን የነፋና በዚህ ውስጥ ባለው ትንፋሽ ካፖቹን መጣል ነው። ይሄን ካፕ ቀድሞ የጨረሰ የ2000 ብር ተሸላሚ ይሆናል። ጨዋታውን ለመጀመር 1 2 3 የ2000 ብሩን ሽልማት ሙሉጌታ አሸንፏል። ሙሉጌታ የ2000 ብር ተሸላሚ ሆኗል። ያው ሙሉጌታ እንደዚህ አይነት ቀላልና አዝናኝ በጣም ፈታ የሚያረጋጋችሁ ጌሞች በሰለሞን ድራዲስ ተዘጋጅተዋል። ከእናንተ የሚጠበቀው 50 ሰዎችን ብቻ ሰብስክራይብ አድርጎ ከታች በመናስቀምጠው ስልክ ቁጥር ላይ ቴሌግራም ላይ ላኩልን። የ50000 ብር ሽልማት ያለው ቀላል ጨዋታ አለ። ተጫዋቱ አሸንፏል። አሁን የመጨረሻው ውድድር ላይ ደርሰናል። እዚህ ጋር የተሰመረ መስመር አለ። ልክ እሱን መስመር ሳይረግጡ ሁለቱ ተወዳዳሪዎች 10 ኳስ 10 ኩባያ ውሃ የተሞላ አለ። 5ቱን ቢያስገባ ይሄኛው ደግሞ ከ10 ውስጥ 10ቱን ቢያስገባ ከፍተኛ ያስገባው ሰው አሸናፊ ይሆናል። እያንዳንዷ ኳስ ደግሞ 2200 ብር አለው። ኳሱ ተቆጥሮ ሽልማቱን ያገኛል። እናንተም መጣችሁ እንደዚህ ቅልል ያለ ጨዋታ ተጫውታችሁ የ50000 ብር ተሸላሚ መሆን ትችላላችሁ። ይህ ሰለሞን ድራዲስ የዩቲዩብ ቻናል ነው። ሰብስክራይብ ያደርጋችሁ። ጨዋታውን ለመጀመር 1 2 3 ሁለቱም ስፋ አሸናፊ ዮሐንስ 400 ብር አሸንፏል። አሁን ደግሞ አሰልጣኝ ፍጹም ፍሳሐና ሰለሞን ልንገጥም ነው። እንግዲህ ማን እንደሚያሸንፍ እናያለን። በአንድ ኳስ ስንት ነው? 1000 ብር። 10 ካስገባው 10000 ብር? 10000 ሁለት ቢጫዎቹ ኳሱ ከለከ እንዲህ ዞር ብለስ እንደዚህ በስመ አብ የስ ደነገጠ። ይሄ ይሄ ነው እንደምንጠው እዛ ለስከፋ እንደ ወደ ይቀርበኛ ነው። ኦ አረ እንደው አ የውለት ይገዛል። እንግዲህ የመጨረሻው ጨዋታ በአሰልጣኝ ፍጹም ፍሳሐና በሰለሞን የተካሄደ ጨዋታ ነው። እኔ 2 አስገብቻለሁ፣ እሱ 3 አስገብቷል። 3 ሲባዛ በ1 ሺህ 3 ሺህ ብር ነው። በጣም ነው የምናመሰግነው።
እናመሰግናለን ቴክኒክ ሶማ